ህብረተ ዴሞክራሲ የኢትዮጵያ አንድነት ድምጽ ነው። ህብረተ ዴሞክራሲ የኢትዮጵያ አንድነት ድምጽ በኢትዮጵያና በተቆራባች ሀገሮች ለሚኖሩ ኢትዮጵያውያን ዘወትር እሁድ ከምሽቱ 2 ሰዓት እስከ 3 ሰዓት በ11830 ኪሎ ሄርዝ በ25 ሜትር ባንድ የሚያስተላልፈውን ፕሮግራም አሁን ይጀምራል። ተናስተልኝ እንደምናመሻችሁ አድማጮቻችን፣ ዛሬ የካቲት 15 ቀን 2007 ዓ.ም ተመረነ ነው። ዝግጅታችንን ባጭር ዜና እንጀምራለን። በማስከተልም በእያሱ አለማየሁ የቀረበውን እንጻፍ ካልንማ ቁጥር 3 እናሰማለን። በመጨረሻም እስከደም በተከታታይ ስናሰማው የነበረውን ለምንስ ሲዋሻል እስከመቼ ሲዋሻል በሚል ርዕስ የቀረበውን ቁጥር 6 አሰምተን የዛሬ ምሽት ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው። የወያኔ ቡድን በእስልምና ሃይማኖት አስተምሮትና በመሪዎቹ ላይ ጣልቃ በመግባት አህባሽን ካላስተማራችሁ እኔም ፈልገውም በእስልምና ጠቅላይ ምክር ቤት መዝግብ ካላስቀመጣችሁ በማለት ከህዝበ ሙስሊም ጋር ከተጋጨና የሙስሊም መሪዎችን ይዞ በማሰር የሙስሊሙን የመብትና የሃይማኖት ነጻነት ጥያቄን በእስር በወከባ በድብደባና በግድያ መልስ ለመስጠት ለሶስት ዓመት ያህል ከዳከረ ወዲህ ሰሞኑን ደግሞ ራሱ ለመጅሊስ ያስቀመጣቸውን ሹመኞችን በማንሳት በዛሬው ዕለት አዲስ የእስልምና ጠቅላይ ምክር ቤት የመጅሊስ ምርጫ አካሂዷል። ምርጫው የወያኔ ሰዎች ያዘጋጃቸውን ለማስመረጥና አንድ የወያኔ ተላላኪን በማንሳት በሌላ ለመተካት የህዝብ ሙስሊሙን ጥያቄ እንደተመለሰና በነጻነት የመጅሊስ ምርጫ ተካሄደ ለማለት ይሁን እንጂ ህዝብ ሙስሊሙ መሪዎቹ ከእስር ቤት እስካልተፈቱና ነጻና ርዕሳዊ ምርጫ እስካልተካሄደ ድረስ በምርጫ ድራማና ግርግር ትግላችን አይቆምም ይላሉ። የወያኔ ቡድን የግንቦቱን የምርጫ ድራማ ያበላሻሉ፣ ፊልሙንም ያጣጥላሉ በማለት ሚአድንና አንድነትን ከምርጫ ካገደ ወዲህ በሰማያዊ ፓርቲ ላይ ዘመቻ መጀመሩን መዘገባችን ይታወሳል። የሰማያዊ ፓርቲ የተከራየውን ቢሮ እንዲለቅና እንዲከፈት የወያኔ ባለስልጣኖች ከአከራዩ ጀርባ መሆናቸው የሚታወቅ ሲሆን አሁን ደግሞ የሰማያዊ ፓርቲ ለምርጫ ድራማ ለተመረጫነት እጩነት ያስመዘገባቸውን ከ200 በላይ እጩዎችን የምርጫ ቦርድ መሰረዙን የፓርቲው ኃላፊዎች ተናግረዋል። እጩዎቹ በመላ ኢትዮጵያና በአዲስ አበባ ከተማ ውስጥ የሚወዳደሩ እንደነበረ ሲታወቅ ምርጫ ቦርድ ለምን እንደሰረዘ ይፋ ምክንያቱን በደብዳቤ ለመግለጽ ፈቃደኛ አይሁን እንጂ በየክፍለ ሀገሩ ግን ፓርቲ ትብብር የሚባል ህገወጥ አደረጃጀትን ስለመሰረተ ነው የሚል ሰንካላ ምክንያት ሰጥተዋል። በሌላ በኩል ደግሞ ትብብሩ የካቲት 22 ቀን 2007 ዓ.ም በ15 ከተሞች በተመሳሳይ ሰዓት ሰላማዊ ሰልፍ መጥራቱን ለሰላማዊ ሰልፉ መሳካት ከወዲሁ ዝግጅት መጀመሩን ገልጿል። የወያኔው የፖለቲካ ፍርድ ቤት በሽብርተኝነት የተከሰሱ 9 ጦማሪያንና ጋዜጠኞችን የካቲት 11 ቀን 2007 ዓ.ም የፖለቲካ ፍርድ ቤት በመቅረብ የእምነት ክህደት ቃላቸውን ሰጥተዋል። ጦማሪያንና ጋዜጠኞቹ የቀረበባቸውን ክስ ሙሉ በሙሉ እንዳልተቀበሉትና ስራቸውን ብቻ የሰሩ ጋዜጠኞችና ጦማሪያን መሆናቸውን ገልጸዋል። የወያኔው አቃቤ ህግ በጦማሪያንና በጋዜጠኞቹ ላይ ምስክርና ማስረጃዎችን ለማቅረብ ለመጋቢት 21 ቀን ቀጠሮ ሰጥቶም ተበትኗል። በእለቱ ከዚህ ቀደም በችሎቱ እንዲነሳ የተጠየቀውና በገዛ ፍቃዱ ከችሎቱ የወረደው ዳኛ በወንበሩ ላይ መገኘቱ ብዙዎችን አስገርሟል። ጦማሪያንና ጻፊዎቹ በግፍ ከታሰሩ አመት ሊሞላቸው የሁለት ወር እድሜ ብቻ ቀርቶታል። በተመሳሳይ ዜናም የወያኔው ሌላ የፖለቲካ ችለት በፖለቲካ ፓርቲ አመራሮች ላይ ክስን ተመልክቷል። ለካቲት 25 ቀን 2007 ዓ.ም ቀጠሮ ሰጥቶ ተበትኗል። የወያኔው ችሎት ተቋሚ ፓርቲ አመራሮች በእስር ቤት ውስጥ ፍተሻና ወከባ ተፈጽሞብናል በማለት አቤቱታ አሰምተው እንደነበርና የእስር ቤቱ ኃላፊዎችም የፖለቲካ ፍርድ ቤቱ ቀርበው ለእስረኞቹ ደህንነት ሲባል ፍተሻ መደረጉንና ፍተሻውንም ፍርድ ቤቱ ያውቀዋል ብለዋል። የኬንያ መንግስት በ11 ኢትዮጵያውያን ስደተኞች ላይ የገንዘብና የእስር ቅጣት መጣሉን የኬንያ መንግስት አስታውቋል። ኢትዮጵያውያን ስደተኞቹ በህገወጥ መንገድ ወደ ኬንያ በመግባት በሚል ክስ የተመሰረተባቸው መሆኑንና ስደተኞቹም ጥፋተኛነታቸውን በማመናቸው እያንዳንዳቸው 10,000 የኬንያ ሺሊንግና የ3 ወር እስራት ተፈርዶባቸዋል። ስደተኞቹ ባለፈው ሰኞ በህዝብ ጥቆማ መያዛቸውና ወደ ደቡብ አፍሪካ ያመሩ እንደነበረ የኬንያ ባለስልጣናት አስታውቀዋል። ኢትዮጵያውያን ስደተኞቹ እስራቸውን እንደጨረሱ ወደ ኢትዮጵያ ይላካሉም ተብሏል። ለዛሬ ያዘጋጀነው ዜና በዚሁ አበቃ።
አድማጮቻችን በማስከተል በተከታታይ ስናቀርበው የነበረውን እንጻፍ ካልንማ ቁጥር 3ን እናሰማለን። የጽሑፍ የቀረበው በእያሱ አለማየሁ ነው። እያሱ አለማየሁ የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ ከፍተኛ አመራር አባል ናቸው። እንጻፍ ግጥም የነተስፋይን ተስፋ ያቀፈ ያምሃን አምሃ የወረሰ የጸጋይን ጸጋ የለበሰ የናብራሽን ብርታት የቀመሰ የነጋይ ምን ትዕግስት የታገሰ እንጻፍ ግጥም የቀላ በነዳዊት ደንበና አብደላ እንጻፍ ግጥም የሰላ የጨቋኝ መንጋን የሚቀላ የነጻነት ክቡር ዜማ የመብት የሰብእና ማወደሻ እንጻፍ ግጥም መቀስቀሻ ሰውን ለሰውነት መጋበዣ የባርነትን እንቅልፍ ማስወገጃ ቅሌት ውርደትን መሰረጃ ፍቅር ተስፋን መቀስቀሻ ክፋት ጥላቻን መጨረሻ እንጻፍ ግጥም የተስፋይን ተስፋ የጸጋይን ጸጋ የሰማዕትን ክብር መላበሻ ሐማቱማ በ1992 ዓመተ ምህረት እንጻፍ ካልንማ ሁሌም ሐቀን እንጻፍ። በቅርቡ ገጣሚው አሊ ሁሴን ውሸት ቪዛ አይጠይቅ ቲኬትም አይገዛ በሚል ትምህርታዊ ግጥም አቅርቧል። ውሸት ግን ይበራል ይከንፋል ይጦዛል ሐቅን ያጠቃል ዳገትን ሆነ ህግና ፖሊስን አይፈራ አገርን ያጠፋል። በሐሰት ላይ በተመሰረተ ታሪክ ነኝ በሚል ድምዳሜ ላይ ቆመው ቅዠትን እውን ሊያደርጉ የሚባዝኑ ብዙዎች መኖራቸውን የሀገራችን ታሪክ ያሳየውና እያሳየም ያለው ነው። ኢትዮጵያ ታሪኳ የመቶ ዓመት ብቻ ነው አለያም አገር የሆነችው ሁለተኛው የዓለም ጦርነት ሲያበቃ ነው ያሉን አወቅድ ባዮች ባያምኑትም እያሰራጩ ይህንንም እንደ ገደል ማሚቶ የሚያስተጋቡላቸው በአዳርም አግኝተዋል። በኢህአፓ ላይ የተሰራጩ ያሉት የሐሰት ክሶች ውሸት ሐፍረት የለው የሚያሰኙ ናቸው። ሐቅ ጊዜ ጠብቆ ያቸንፋል ተብሏልና የጊዮርጊስን የበላ ይለፈልፋል እንዲሉ ዛሬ የድርጅቱን ሐቀኛ አቋም መስካሪ የሆኑ ትናንት ይከሱት የነበሩት ናቸው። በስለላ ዓለም ዘረኛ ብቻ ሳይሆን ሁሉን መጥፎ ነገር ጥቁር የሚሉት ፈረንጆች ጥቁር ፕሮፓጋንዳ የሚሉት አለ። ባጭሩ ሐሰትን በብጣቂ ሐቅ ተቅልሎና ሸፍኖ እንደ ሐቅ ማቅረብን ይመለከታል። በጥንቃቄ ካልተደረገ ከሽፎ ባሰራጩ ላይ ጉዳትን ያደርሳልና ሙያተኛ አያያዝን ይጠይቃል። በጠራራ ፀሐይ በሬ ወለደ ማለቱ ያዋርዳልና ጠላት የተባለው ለመጉዳት የሐሰትን ክስ በስልት ሐቅን አስመስሎ ማቅረብ ያስፈልጋል ማለት ነው። ወያኔ እንደ አቅሚቲ ባዶ ሰለስተ የሚለው መሰል ሐሰትን አሰራጭ ክፍል ነበረው።
حسّتن حق قبلو لما سامن وشتو متو بمتو وشت خونو مقربوم قشم سرانو قجينا عدنا غاري وشت بتاشاك انيزو بزيه زوريا حسّتن ما تنتن مچالا لبت بتالي يأني عينتو ترتار راهز ما نيو قال ويقود بميل انديامن اندي ترتار مالتنو يتيبيا عدل باوچنا يوشت تراجوش چلوتا اندايينو دكاما بمهونو جنا أفاتشون سيكفتو يمين نقرو تلوشت مونو أبزانيو يوكوال دباتشون أموالو يكشفالو مالتنو تريس قابل لتهز باتشنم بلا يبسل أورا يبسل مالتو بزوش يرسو تمثلات لسباكي جورونا تستوبا مالت فانتا أسامان يوشتن قدلو بلو ممكرو يكجلنو ليهون أيشل منا منشاتشن واشوتشو بزيم سمريتاتشو مدديناتشو لمالتنو بوشتو ميدام ارس ورساتشو عيس مامم يا إيهابوان مسرطا اندام السالي النوسج يابد قلتن ريسان هلوك اسكسو قالنا مدرك مستت يلم مدبت عن دي ريديونا تيليفجن تابع موت راسولي وستيتت ايقون ونجلن يعزاون تلمدرك اقربو بهاد قلنا بيهابوالاي فال چفر بلو سيفقدنت يلففو بوشتان له درجتو بشعبية مسرطة بچاساي هون باقراتشن يتكهيلو تن عروبلان تلفاوتشيت انساسو ايهو شعبيانو يمين قدم بسيلم ديروش قبات عريوش تاليك بلو سايافرو يسافو تن نايشوه تن يتتكافي چلال بدرجتو لا يميزم توت وشتاتشون لأكانوابرو اسكاهون عالچالو هلوم يني وشت كانتي الشلال فوق كرسل قبو زبرقرق يالم الرجان تبيي بيي فيناتشو خاق بلو يانافسالو يوشت عباد درد تبييو عرماني بودن لمساري إيها باية مسارتو بأميريكا يسل لادرجتنا باربوش يبنزين غنزبنو بلو نبر اند درد كنبر اما إيها با درق عمتتو هزبن لرهاب دارغو نبر كدرق بفيت سارة إمبرياليست هونو يقويونا أهونم ميهونو درجت بإمبرياليزم لك قواقع منا لدقف يميشل النبرم يوجد وراشوشغن تاريك سيلو إيها بايتا مسارتو بمئراب جرمننا بارجيريانو سيلو دمبارا مسكرنا ستو بزيانجزي مئراب جرمننا الجيريا سلفاتشو تسعرارين دنبار سو عيو كمبلونا ومالتنو موت ليوس دون قويتت أيقا ونجلن ياشماغل ديلنا ليلوچم دقمو إيها باني مسارتو شعبيانو سيلو درجتو سي مسارت شعبيا يمي بال درجت اندن نبارن قوى ماوك تسنوات شوال ويم أوكو لما ونابل تنستوال إيها بان من مسارتو درجتو سي مسارت شعبيا عالت مسارت نبارنا يقود مسارتو يميلو نتشوشت يواشونو وياني النا شعبيا دلن سلتقونا الصفو بركاتا زي وجبة شنافي منفس كابيس أتصفى كلن يتوبيا ويانتقل يئر تراس انسنو بلو لما فامن لما من زججو هنوال براس لاي يمت تمامنو قداي ستوان يشنفت ملكتنو اج مستات يتوبيا ننا زي قدشوان واغا مساتات إيها باسي مسارت شعبيا غنا عالتقواقوامن جبهام ديهون كدرجتو النا مسراتو تشوغار ينبرو قنينة ይህነው የሚባል አልነበረም ድርጅቱ የተመሰረተው በኢትዮጵያ ተራማጆች በራሳቸው ነው የኢትዮጵያ ተማሪዎች እንቅስቃሴም በሁሉም ተራማጅ ኢትዮጵያውያን የተመሰረተና የተካሄደ ነበር የካቲትም እንዲሁ የህዝብ እንቅስቃሴ ነበር እንጂ የትግራይ ትግሪ ጠባቦች ክንውን አልነበረም ወደ ተጨባጭ ዝርዝሩ ስንገባ የኢህአፓ ታሪክ ዘርዘር ብሎ በሚያውቁት ሲጻፍ በሰፊው የሚቀርብ ይሆናል በዚያን ወቅት በተማሪዎች እንቅስቃሴ ላይ ጥቃቱ ሲያየል ከተማሪው እንቅስቃሴ በተጀርባ የተጀመረው የመደራጀት ጥረት እየተጠናከረ ሲመጣና በግንዛቤም ቢሆን ትግሉ የደረሰበት ደረጃ መሪ የፖለቲካ ድርጅት ሊጠይቃል የሚለው ሲታመንበት ድርጅት መመስረት ያስፈልጋል የሚለው ድምዳሜ ላይ ተደረሰ የድርጅቱ ጥንስስ በመጀመሪያ የሚመለከታቸው ታጋዮች አራት ሲሆኑ ብርሃነ መስቀል ከከርቸሌ ሊለቅ ሲለቀቅ የእቅዱ አካል ሆኖ ለቀረበው የአውሮፕላን ጠለፋም ድርጊት ተባባሪ በመሆኑ ሌሎች ቀሪ ሁለት ግለሰቦች ደግሞ በንቃታቸው ሳይሆን በሌላ መመዘኛዎች መሰረት እንዲታቀፉ ተደርጎ ሰባት ሆነው ጠለፋው ከባህር ዳር ወደ ካርቱም በነሐሴ 1961 ዓ ም ተካሄደ ሻዕቢያ ያልነበረ ከመሆኑ ሌላ ማንም የውጭ ኃይል ወይም ድርጅት በጠለፋው እጅ አልነበረውም
زاري ኢትዮጵያውያን ምንም በራሳቸው ማድረግ አይችሉም ብለው ለሻቢያም ለባዳንም የተጎነበሱ ክፍሎች ሁሉን ነገር የሰራው ሻቢያ ነው ወዘተ የሚለው ልፈፋ የዋሾች ዝቅጠት ያሳያል እንጂ ከሐቅ ጋር ግንኙነት የለው የኢህአፓ ምስረታ ሂደትም በዚሁ መልክ የቀጠለ ነው እነ መስፍን ሀብቱ ዘሩ ክሽን ዋለልኝ መኮንን ጸሎተ ሕዝቅያስና ጸጋዬ ደብተራው ሙሉ በሙሉ የተሳተፉበት ጥረት ሆኖ በተጨማሪ ተስፋዬ ደበሳይንም ማቀፍና ማሳተፍ ችሏል። በቅርቡ አንድ ቀባጣሪ ግለሰብ ተስፋዬን በተመለከተ ሲያሰራጭ የሞከረው ሐሰት አሳፋሪ ሲሆን ተስፋዬ ከጉባኤው በፊት ወደ አዲስ አበባ ተጉዞና በመስራች ጉባኤው አጀንዳ ላይ ከነ ጸጋዬ ደብተራው ጋር ተወያይቶ ውሳኔያቸውን ሐሳባቸውን ይዞ መጥቶ በመስራቹ ጉባኤ ተሳትፎ በአመራርም ተመርጦ ነበር። ኢህአፓን በመስረታው ደረጃም ውሸት የሚነዙበትና የሚዘምቱበት ቀጥለው ድርጅቱ ብሔረሰቦችን ይገንጠሉ ብሎ ግንጠላን አስተማረ አቀነቀነ በሚል እጅጃለ ክሳቸውም ዛሬም ሲደግሙ ይደመጣሉ። ለሶማሊያ ዚያድ ባሬም ሙሉ ድጋፍን ሰጥቶ የደርግን ጦር ከጀርባ ወቅቶና ሻጥሮ አዳክሞ ለሶማሊያ ወረራ ድጋፍ ሰጠ ሲል አረመኔው መንግስቱ የለፈፈውን ዛሬም ሐቅ ብለው ለአዲሱ ትውልድ ሊያሳልፉ የሚሞክሩ ቀይ ሽብርተኞች ብዙ ናቸው። ሐቁን ግን የአባ ሲናገር ሲያስረዳ ዓመታት አልፈዋል። የሐሰት እድሜ በሐቅ አለው ማለት ያጥራልና በአሁኑ ጊዜ ክሱ ውድቅ መሆኑን እንዲገነጠሉ ተገፋፉ የሚባሉት ራሳቸው እያስረዱ ነው። የኤርትራን መገንጠር ወይም ቅኝ ግዛት ናትና ነጻነት ብለው የጀብሃ አማጽያን በካይሮና ባርካ ሲነሱ ኢህአፓ ሆነ ተራማጁ የተማሪዎች እንቅስቃሴ ገና ብቅ አላሉም ነበር። የነዋቆ ጉቱ የባሌም አመጽ ከድርጅቱ ምስረታ በፊት የተከሰተ ነው። ኢህአፓ ለሶማሊያ ቢያድርና ደጋፊ ቢሆን ኖሮማ ሲሶ የሀገር መሬት ለሶማሊያ ግዛት ነው ብሎ እንደ ወያኔ ቢፈርም ኖሮ ብሎ ማሰላሰሉ ጠቃሚ ነው። የሀገርን ሉዓላዊነት አሳልፎ አልሰጥ በማለቱ ብዙ ጉዳት እንደደረሰበትና በአንጻሩ ወያኔ 3000 ክላሽን እንደተለገሰውና ዲፕሎማቲክ ፓስፖርትና ለአረብ አገሮች ድጋፍ የሚሆነውም ደብዳቤ እንደተጻፈለት የድርጅቱ መሪ የነበረው ግለሰብ በቅርቡ ለገበያ ባቀረበው መጽሐፍ መስክሯል። ደርግ ያሰራጨው ክስ ህዝብን በድርጅቱ ላይ ለማነሳሳትና ድርጅቱንም ለማጥቃት መሆኑ ለማንም ምስጢር አልነበረም። የሚያሳዝነው ግን ብዙ ዜጋ ሊወናበድና ሊደናገር መቻሉ ነው። የኤርትራ ግንባር መሪዎችን ድርጅቱ ሲያገኛቸው ልዩነቱ እና ጠቡ ቀኝ ግዛት ነን የሚለውን አልቀበል በማለቱና ወያኔ ግን ይህን ሐቅ ብሎ በመዋጡ ነው። ሟቹ መለስ ኤርትራ የኢትዮጵያ ቀኝ ግዛት ናት ብሎ ከ300 ገጽ ያላነሰ ሐሰት የጻፈውን ያስታውሷል። በቅርቡ ኢሳያስ አፈወርቂም ወያኔ ሽግግር የሚለውን አገር አጥፊ ሂደት ሲተች ኢህአፓ የኤርትራን መገንጠል ወይም ነጻ መሆን ሲቃወም መቆየቱን አቅርባ ከባለቤቱ ያወቀ ቡዳ ነው ይላል የሀገራችን ሰው። እስከ መገንጠል የሚለውን መብት ማወቅ በመርህ ደረጃ ምን ማለት እንደሆነና ይዘቱንም መረዳት ያቃታቸው ተገንጠሉ ብሎ ኢህአፓ ቀሰቀሰ ያሉት ከሐቁ የተጣላና ያለማወቅ ምስክር መሆኑን መገንዘብ ይገባል። የቀይ ሽብር ዘመቻ ሲነሳ ኢህአፓ ቀድሞ ደርግ ላይ ተኩሶ ቆሰቆሰው የሚሉ ስለምን እንደሚናገሩ የማያውቁ አሊያ ወንጀላቸውን ሊደብቁ የሚጥሩ ደርጎች መሆናቸውን ደጋግመን ያጋለጥነው ነው። በዚህ ሂደት ሆነ በነፃ እርምጃና ቤት ለቤት ፍተሻ ወዘተ ደግሞ መኢሶን የተባለው ድርጅት ሚና ምን እንደነበር ዜጎች ሁሉ የሚያውቁት ነው። ኢህአፓና መኢሶን የተጋጩት ኢህአፓ የመሬት አዋጁን በመቃወሙ ነበር የሚለው ያፈጠጠ ውሸት ነው። እንዲያውም ይህን አዋጅ በመደገፍ በአዲስ አበባ በተደረገው የተራማጆች ሰልፍ መገኘት ያልነበረባቸውና ህቡዕ የነበሩ የድርጅቱ አባሎች ተገኝተዋል። በሁለቱ ድርጅቶች መካከል የነበረው ጠብ ደርግን መደገፍ ወይስ መቃወም በሚለው አብይ ጉዳይ የተነሳ ነው። ሌላው ሁሉ አማኝ አልባ ወሬና ትርፍ ልፈፋ ነው። ታሪክ ብረዛው ዛሬ ቢስፋፋም ራሳቸው መስማማትና መስመር ያቃታቸው ቡድኖች መለስ ብለው መኢሶንና ኢህአፓ መስማማት ባለመቻላቸው ተጎዱ የሚሉ ቢሆንም ባይሆን ኖሮ ማለቱን ብንከጅልም ሁለቱ ድርጅቶች ሊስማሙና አብረው ሊሰሩ የሚችሉበት ሁኔታ አልነበረም። ኢህአፓ ደርግን ጨቋኝ፣ የህዝብን ድል ቀማኛና ፋሽስት ብሎ ሲያወግዝ
ميسون دغمو بهيس دغاف اقوام بسلطان ياجيبو يوسنا نبر كلتم يمسلاچولنا يامنو بتن اقوام ما يازاچو مبتاچو بيهونم በፖለቲካው ትግል ሂደት ብዙሃኑ ደግሞ ዘማቾችን ጨምሮ ኢሃፓን መደገፋቸው የሚካዳል ሆነምና መኮንኖቹ ስልጣናቸውን ለመጠበቅ ወደ አፈና ሲያመሩ መይሶን በማጀብና አልፎም ግንባር ቀደም ሆኖ በህዝብ ድርጅት ጽህፈት ቤት በተባለው እና በሌሎች ተቋማት አማካይነት ወንጀል ፈጽሟል። ዛሬ ጥፋቱን በሰለባው በኢሃፓ ላይ ለመጫን ጥረት አለ። መይሶን በቀበሌና ከፍተኛ አማካይነት የፈጸመው ግድያና ወንጀልን በተመለከተ ክርክር የማያሻው ህዝብ ሁሉ የሚያውቀው ጉዳይ ነው። ይዚህ አልፏል በሚል አዲስ ታሪክ ለመጻፍ የሚደረገው ጥረት ከንቱ ነው ማለት ነው። ያለፈውን ወደ ጎን ብንተውና ኢሃፓ መይሶንም ሆነ ሌሎች ጋር ባለው ዋና ጠላት ደርግም ሆነ ወያኔ ላይ ለመረባረብ በሚል በግንባር ሲሰለፍም ሀቁን በግርግር ለመሻር የሚደረገው ጥረት በዝምታ ያልፈው የሚችል አይደለም። ምን ነው ተሳስተናል ማለቱ ይሄን ያህል ከበደ? ሁለቱ ድርጅቶች ሊስማሙ የሚችሉበት መድረክ አልነበረ። ዛሬ ጸረ ወያኔ ድርጅቶችና ተለጣፊዎች ሊተቃቀፉ ይችላሉ። ከዚህ ቀደም ታሪክን በተመለከተ ትችት ባቀርብ እኛ ብቻ እንጂ ማንንም ሊጽፍ አይችልም አይገባውም ተባለ ብለው ያማረሩ ነበሩ። መልክቴ አልገባቸውም ሆኖ እንጂ ሌላ ነበር። ማንያውራ የነበረ በሚለው መንፈስ ታሪክን ከመጻፍ በፊት ታሪክን ማወቁ ይቅደም የሚል ነበር። ሀቅ ጫማውን ገና ሳታጠልቅ ውሸት ዓለምን ይዞራል ተብሏል። በአሁኑ ጊዜ በወያኔ ቀጥተኛና የጃዙር ድጋፍ ባመት ቢያንስ አራት ጸረ ኢሃፓ መጻሕፍት አዋቂና ተራኪነን በሚሉ በኢትዮጵያ ይታተሙና ይሰራጫሉ። መሰል መጻሕፍትም በዝግጅት ላይ እንዳሉ ሚስጥር አይደለም። ትግልና ህዝብን የከዱና ለወያኔ ያደሩ ቀጥረኞችና ሰርጎ ገቦች መሆናቸው የተጋለጠ ደግሞ በየጊዜው ቃለ መጠይቅ ለወያኔ መገናኛ ብዙሃን እየሰጡ ኢሃፓ ላይ ሐሰትን ያሰራጫሉ። አዲሱን ትውልድም ለማደናገር ይጥራሉ። ወያኔ አዳናቂ ድረገጾችና መስተዳደሪያ መድረኮችም ግዴታቸውን እየተወጡ ናቸው። በቅርቡ ማንም በዚያ ደረጃ የማያውቀው ግለሰብ የድርጅቱ ማዕከላዊ ኮሚቴ አባል ነበርኩ በሚል ወያኔን የሚያስደስት ትረካ አቅርቧል። የሚያምኑት አይጠፉም። ለኢሃፓ ግን ለዚህ ሁሉ ቅጥፈት ምላሽ መስጠቱ ራሱ ሌላ ስራ እየሆነ ነው። ዝምታ ደግሞ መቀበል የሚመስላቸው በመኖራቸው አልፎ አልፎ ውሸትን ማሸማቀቅ ግዴታችን ሆኖ ቀጥሏል። ድርጅት ተውስጡና ተውጭ ችግርና ቀውስ ያጋጥመዋል ብሎ መገመት መጠበቅ አስፈላጊ ነው። ድርጅት ተአምራዊ ስብስብ ሳይሆን ግለሰቦች የሚደራጁበት ነውና የህብረተሰቡን ቅራኔዎች ነጸብራቅ ነው። የሚጎትተውና የሚያዳክመው ክስተት ብቅ ይልበትና ይፈታተነዋል። በየጊዜው በድርጅቶች ላይ ከፋፋይ ተሃዲዎችና አንጃዎች መከሰታቸው የሚያስደነግጥ ሊሆን አይገባው። በተጨባጭ በኢሃፓ ታሪክ አንጃዎች በየጊዜው ተከስተዋል። ለምን የሚለውን በተመለከተ የተሰራጨው ማሰት ብዙ ነው። ኢሃፓ ሲመሰረት የጉባኤው ተሳታፊዎች ተመክሮና ብስለት ገና ነበርና የድርጅት ዋና ጸሐፊ የሚለውን ያውም የስልጣን ገደቡ ባልተገለጸበት ሁኔታ መቀበሉ የሚያስከትለውን ችግር በጥጡ ባለመረዳት ወይም ባለመገንዘብ ቦታውን አጥብቆ ይፈልግ ለነበረው ለብርሃነ መስቀል ተለቀቀለት። እሱም ይህን ያላፊነት ቦታ በስታሊናዊ እይታና ግምት በመውሰዱ ተመድቦ በነበረበት በኢሃፓ ውስጥ በማናለብኝነት ጓዶችን መበደሉና ዴሞክራሲያዊ አሰራርን መጣሱ በአባላት ተጋልጦ የድርጅቱ መሪዎች ከቦታው ማንሳት ብቻ ሳይሆን በኢሃፓ ባለብዙ ስልጣን ሊቀመንበርም ሆነ ዋና ጸሐፊ እንዳይኖር ወስነው እስከዛሬም ይህን ቦታ የሚፈልጉትን ድርጅቱ እያገዳቸው በጋራ አመራር አሰራር ቀጥሎ ይገኛል። ይህም ኢሃፓን ከሌሎች ድርጅቶች ይለየዋል። በተጨባጭ የድርጅቱ አንድና ብቸኛ ሊቀመንበር የለም። ሊያፈርሱት ያጠቁት የሚፈልጉ ክፍሎች አንድ ፈላጭ ቆራጭ መሪ ሊሰይሙለት ቢፈልጉም የጋራ አመራር ነው ኢሃፓ መርህና ልምድ። በኢሃፓ አንጃ ሆነው የተከሰቱ ግለሰቦች ከደረደሩት አያሌ ምክንያት ባሻገር ሁሉ ሀቁ አንጃው በሚስጥር ከደርግ ጋር ያደረገውን ግንኙነትና ሴራ ደግሞ ድርጅቱ የደረሰበትና ባጭር የቀጨው ጉዳይ ነው። አንድ ሙሉ መጽሐፍ አንደኛውን አንጃ ስም ለማደስ ተጽፎ
ويجاني بسات يوبي أسرائي تشوم يزينم قلسف عالو تاوي مينا درجتو زرثرو يميو قونو ودان جانت هلوم يامرو بامباغننت وين فسوم لك منبرنت لس سيامو سيفلغونا عليا أسلطان لك كرامتو سيرو عبالات مبين سلالو أتشونو النبران مسكال أنجا لدرك إجساتن الناتسمانتن النتاقل بيلم بس تجرباي نبرو شكر يبران مسكال فسوم سلطان فلاغنت مدناكفو نبر كزياس كزي فمهال يتكساتو تيتالي يمات أيكيال نبراتشو سيوان يمج الرشاو تشو دقمو لك عندما جمّروا تشو سلطان لازو خايل النمبركة كمالة تشو ليلا مريات تشين يالو تدقمو تراتن كل كمشرب وچ مريد مهون چلو تان نبكاتو يانتو بيوانم يملو كلو يفسم هجيون بلو سيواتر عبالات وقد سلالوت بودكت فتطو درجتون راسون لماودن اسكاهن يميدا كرنو قلنا سابوش يسلطان تم لمن نورات شو مالت هاي تشالم يدرجت عبال ببالوم بس نمكبارم مزكتات شو لتبك يمي تشلمنو يهبا دغمو اندتكذي بكران قمال باريون هنا انشاطون اللو ماقباس بسوال كرنو سنتوچو كهاليوش يعني بطنتو عبال نبرني لون يلا درجت قن اقن نادم بس كاللونا يهن يمياس كبرو نكو عبالات كاللو درس ማንን ያውንም ያንጃክስተት ከፍተኛ ጉዳት ቢያደርስም ተቃውሞ ሊያቸንፈው እንደሚችል የሃፓ ተመክሮ ያሳየ መሆኑ ግልጽ ነው። ባንጃ አያድና ቅራኔ አፈታት ድርጅቱ ድክመት አላሳየም ስህተት አልፈጸመም ማለት ከቶ የሚቻል ባይሆንም በተቻለው መጠን በልዩነት አቋሞች ላይ አባላት እንዲወያዩና እንዲወስኑ አድርጓል። በድርጅቱ መርህ መሰረት ደግሞ የድርጅቱ ውሳኔ የብዙሃኑ ነበርና ነውና تكيت يسلطان كمانيوشنا جاليوشاتشو في اللاغوت يدرجتو أقوام ليهون عالشالم هايهون مم يانجا مريوشن سيتتنا ونجلم شفافنو كألم كبابتو لياك أربويت عروتنا يميتروت مسافي صافوتنا بويانين عجوهاي تبالوت كلو وطيتاتشو زيرونو مسكري عليون ماننم بمقت عاتشن فومنا يابادك مو مسكرو هزبنو تاريكنو حقونو بيكاتي سلساس الدس عبيوت سيفان الدائنة برن تجعباتو نتاماتن تقابينو يهجن الزابي كتغيني لتكسطو تشغروشنا كرانيوش ماتا يكيوشون مردات يتشالال بچفنو جن لاغرن نالوغن يتاقرن يتسوانتو لدماوغزو يكنتنت ملكتنجي اوكات نكعات ايدنلم تقلم مسوعة النتن تياكين دمونو متن يدرجت عبالات تقلو متيكو قرات النت تاقلو سيسوو تجعرسو أسجعرسو عجو مالتهم انديهو دنقرنانو مسوعة سايكفلم مش تقريس لاكال فكربو بالما كف درجا يأينا عجو يالو هزباو يامسو جس كبال مسوعة النتن يتيكو ايدن ليلا من قدال للو تفلاقيوش كذيبا شقرقن ማንኛውም ድርጅት በትግል እስከ ተሰማራ ድረስ ስህተት መፈጸሙ አይቀሬ ነው። ስህተቱን ላለመድገምና ላለማብዛት ነው የሚጠበቅበት። ያፓም ስህተቶችን የረሳ ሳይሆን ይህን በተመለከተም ያኔ ገና በ1972 ዓ.ም ግለሱን ያደረገ ነውና ባልሰራውና ባልፈጸመው ሊወቀስ የሚችል አይደለም። ፋሽስቱን ደርግ በመታገሉም አጠፋው እንዲል ባይጠበቅ መልካም ይሆናል። ዛሬም ወያኔን ባለው አቅም ሁሉ ይታገላል። ለሰማት የገባው ቃል ትግሉን እስከድል መቀጠል ነው። የወያኔ አገዛዝም ከውድቀቱ እየተፋጠጠ መሆኑን ራሱ ወያኔ ያውቃል። ይህን ውድቀት እውን ለማድረግ ደግሞ ድርጅቱ ትግሉን መስዋዕትነትን እየከፈለ ይቀጥላል። የነጸጋይና ሌሎች ጓዶች ሁሉ መስዋዕትነት መልእክቱ ይህ ነው። ስለዚህም እንጻፍ ካል አከን እንጻፍ ከተባለ ከመጻፉ በፊት ሐቁን እንወቀው ማለቱ ተገቢ ይሆናል። ያፓ የጋራ የአባላቱን ሁሉ ተመክሮና ትረካ መሰረት አድርጎ አልጻፈምና ላወቅን ባዮች ወንጀለኛ ነፍሰ ገዳዮች ሳይቀር በር ከፍቷል። ተጠያቂ ነው። ድክመቱ ሁላችንን ይመለከታል። እርምት ሊደረግ ጥረት እየተካሄደም ነው። በያፓ የነበሩትም ሆኑ ዛሬ የቀጠሉት ሁሉ ይስማሙበታል የምንለው አንዱ ዋነኛ ሐቅ
መቼም ቢሆን መች ድርጅቱ የአገር ሉዓላዊነትን ለማንም አሳልፎ እንዳልሰጠ ነው። ቢሰጥ ኖሮ ትናንትም ዛሬም ተጠቃሚ ሆኖ ለኢትዮጵያ አለኝታ ሳይሆን መርገምና ማፈሪያ ሆኖ በተገኘ ነበር። ይህ አለመሆኑ የአባላቱ ክብርና ቅርስ ነው። ታሪክ በሚገባ ሲጤንና ሲመረመር ያባ ለኢትዮጵያ አለኝታ ሆኖ በመቆሙና ጸንቶ በመቆሙ መከራን እንደተቀበለ ያረጋግጣል። ስንቶቹ ከፕሮፌሰር አስራት ውጭ ለወያኔ አድረውና ተሽጠው ኢትዮጵያን ለቅርጫ ሲያቀርቡና ሽንፍላይ ዘርስተን ይሆን ብለው ሲቋምጡ የያባ ጀግኖች ግን በወያኔ እየተረሸኑ ነበር። ማን ማን እንደሆነ ከዚህ ሌላ ማስረጃ አያስፈልግም። እነጋይምና ሌሎችን ሲሰውና ደብዛቸው ሲጠፋ ዛሬ ድርጅቱ ላይ የሚጮሁት ከወያኔ ጎን ተሰልፈዋል ነበር። ባዕዳን ወያኔና ሻቢያ በድርጅቱ ላይ ተረባርበዋል። ማን ደጀንና ጋር ሆነለት? ማንስ ሊያወግዘውና መቶት በራቸው ሊል ቸኮለ? ያፓ ወያኔን ሊወጋ ሊታገል ሲጥርስ ከአሜሪካ እንግሊዝ ጋር ሆኖ ማን ሊያጠቃው ተነሳ? እነማንስ ዩጋንዳን የደቡብ ሱዳንን አማጽያን አስፈራሩ? ኢአግስ ሲመሰረት ማን ሊያፈርሰው ጣረ? ማን ያገዘው ረዳው? እነማንስ ከባድ ሻጥርና ጥቃት አካሄዱበት? በዚህ መንፈስ ብዙ ማለት እንችላለን። ይህ የቅርቡን በሚመለከት ነው። ቀደም ያለውን ደግሞ አወቅን ብለው ብዕር ያነሱት የሚያውቁት ብናኝ ሆኖ በመገኘቱ ጎበዝ ለባካቹ አደብ እንግዛ። አላውቅም ማለት እኮ አያስገድልም ማለት ተገደናለን። እግረ መንገዳችንንም ከዋናው ትግላችን ጎን ታሪክን ዳለማስበረዝ እየታገልን ነው። በኢሃፓ ሰንደቅ ስር ታግለው ለተሰውትና እየታገሉም ላሉት ያለን ግዳጅ ነው። ይቀጥላል። Yeah.
لمنس يواشال اسكمجيس يواشال قطر سدست انت بتماريو انكسكاسي مجمريا سمون ماننو اتيوبياوي بلو قتمو ينبرو سو زاري جزيال لفنا يليل لتبابونو كتاريك تبيا ودقوال ጥያቄው ግን ዛሬም ወቅታዊና አንገብጋቢ ነው። ኢትዮጵያዊ ማን ነው? ጀግና ማን ነው? ሀገር ወዳድ ማን ነው? ለመሆኑ ሀገር ስንልስ ምን ማለታችን ነው? በዚህ ሁሉ መስክስ ዋሾውን ከሐቀኛው እንዴት እንለያለን? ከባድ ጥያቄዎች ናቸው ምላሽን የሚጠይቁ። ሀገር ምንድነው ብለው በድሮ ዘመን አዋቂዎች እየጠየቁ ሊያስተምሩ ሞክረው ነበር። ስለ ሀገር ሁሉም ዜጋ በቂ ግንዛቤ ነበረው ማለትም አይቻል። አንዳንድ አላዋቂዎች ብሔር የሚለውን ቃል ወጣት ተራማጆች ወይም ኢህአፓ ፈጠረው ብለው በክስ መልክ ሊያቀርቡ ሲሞክሩ ብንታዘብም ሀገርን በትውልድ ቦታው ገላጭ ብዙ ዜጋ ነበር ማለትም ሀገር ሲሉት ጎንደር፣ ጎጃም፣ ሸዋ ከፋ ሐረርጌ ወዘተባዩ ብዙ ነበር። አሳታሚው ተስፋ ገብረስላሴ ራሳቸውን ዘብሔረ ቡልጋ ይሉ እንደነበርም እናስታውሳለን። የህዝብ እርስ በርስ ግንኙነት የዳበረ ስላልነበረ አንዱ ጫፍ ስለሌላው የነበረው ዕውቀት የጫጫ ነበርና ሁሉን አቀፍ ብሔራዊ ስሜት ሊያድግ የቻለው ቀስ በቀስ ነው። የቢባልም ግን ጣሊያን አገራችንን ሲወር ህዝቡ በአብዛኛው ሀገሬ ብሎ ተሰልፎ ታግሏል። ከያካባቢውም ብዙ ጀግና አርበኞች ታግለው ተሰውተዋል። ሀገር ስንል ኢትዮጵያ ስንል ለኢሃፓ የግልጽና የማይለዋወጥ ትርጉም አለው። በመጀመሪያ ኢትዮጵያ ስንል የኢትዮጵያን ህዝብ ሁሉ ምርጦች እና ወርቆች የሚለውን አጓጉል ገለጻ አሽቀንጥሮ ጥሎ ማለት ነው ያቀፈ ነው። ሀገር ህዝብ ነው። እንዲሁ በደፈናው መሬት ወንዝ ተራራ ሸለቆ አይደለም። ስለዚህም ኢትዮጵያ ስንል የኢትዮጵያ ህዝብን ያቀፈች ያካተተች ለዚህም ቤት ሀገር የሆነች ምድርን ማለታችን ነው። ለዚህም ነው የጥቂቶች ኢትዮጵያ የብዙሃኑ አይደለችምና የሁላችንም መሆን አለባት ሲል ኢሃፓ ሲታገል የባጀው። ዛሬም ቢሆን የወያኔና ዘራፊዎች ኢትዮጵያ የህዝብ ኢትዮጵያ አይደለችም። ለነገሩ እነሱ ኢትዮጵያ ሲሉ በለበጣና ለማልወናበት እንጂ አዴ አዴ ከሚሉት ክልል የወጣ ስሜትም ፍቅርም የላቸውም። ወያኔ አገር ወዳድ ሳይሆን ክልሉን አፍቃሪ ጠባብ ብሔረተኛ ቡድን ነው። ዘረኛ፣ ጎጠኛ፣ ጠባብ ሁሉም መሰል ስያሜ ይገልጻቸዋል። ኢትዮጵያዊ ግን የሚለው ይጠናወታቸዋል። ሊለብሱት ሲሞክሩ ግንጥል ጌጥ ይሆንባቸዋል። ማ ቢወልድማ ይሆንባቸዋል። የኢሃፓ አባላት ከሀገር በፊት ድርጅትን ያስቀድማሉ። ኢሃፓ ኢትዮጵያዊነትን አላራመደም ብለው ሊከሱና ሊዋሹ የሚጥሩ ጥቂቶች አይደሉም። ይህ ግን አንድም ውሸት ሌላም የግንዛቤ ጉድለት ነው። ኢሃፓ አባላት ድርጅታቸውን ማፍቀራቸው የሚጠበቅና መሆንም ያለበት ነው። ድርጅታቸውን የሚወዱትም ድርጅቱ ለኢትዮጵያና ለህዝቡ ጥቅም በመቆሙ ብቻ ነው። መስመር ከለወጠና ለባዕድ ቀጥረኝነትን ከጀመረ ወይም ለጥቅማ ጥቅም ሲል ለሀገር ጠላት ከተንበረከከ አባላት ድርጅቱን መውደድ ይቀርና ዞር ብለውም አያዩትም። ለዚህም ነው በየጊዜው ከውስጥ የሚበቅሉ ሙጃዎችና አንጃዎችን መንቅለው የሚያወጧቸው። ለኢሃፓ ኢትዮጵያ ማለት በቅድሚያ ህዝቧ ማለት ነው። ህዝብ ሲልም ጥቂቶች ምርጦችን
كبرن ويتمارن باي زرنانو چن سايخون سفيون سرطوات در حزب افرقاتيون لابون افساشون ترو گرو نورون لغفا يمي مكرون مالتنو يابا هاگره يمي لات لهولوم زيگو چوا ممكيان نامت تليا مكريا يمتهونون مالتنو تقلسي جمبرم يهزب اكل النتي كبريا لو اگر لتقنبا يمتكلو با ديموكراتي نا با اكل النتنجي با چكونا نا بتمكت ويم بتباب كفافاي بيرتن يانت ايدا لم بلو بمامنونو لزيمنو يهزبن مبتنا اكل النتي تتعررو غجوج خلو بمثارتو عالوتم عالالوتم هاگرن يقودونا يقودون ميالونا اتشو بلو بمامن امرو يتقلات شونا يتقلم يالو عندون زكتانيا للاون دقمو غجي بلو بهزب درجة ليونتن ياتفنا عقزاز عندنت اللي اتناكر كتوم عيشلم يكففلن مترت يانور عالنجي لو هيرا سبق ومنا اللي بميلم يمبتن فتاوي تقل لكففلن ناقجت لكن تلانا ملايت يمي أولوتنم إيها باسي تاقلاتشو عمتات الفعل إيها با ما نم راسو نتاوشي بلو يسيما بودن يزيا هزو بچنيا كرتو حقنيا وكلم بلو بدفنو تقبلوتم عيوكم زاري كهك بتتعلا منغد يانسو بلار مني منغستو يتوال نفس قدائنا يونجل شفروتشون اقرد داد ويم جاقنابلو لأقربو يتنسوتم خلو يحسد تاريك يفتلو ناتشو يمن لهم لزيونو منقستو نا شفروتشو بزوهو متوشي زيغاني شفتشفو آوريوش ناتشو منقستو نا شفروتشو سنتون اقر وداد مكونن الناو التادر ياردو عرمانيوش ناتشو منقستو نا شفروتشو بابلاشو تنيتا يتنسا يهاجر عندنت افر بلتوال من قسطنا شفروتشو يكشبر الراماجوتشنا سنتون متوشي وطاد يفجو ناتشو تاديا انديت بزي من قد هاگرين يادم منا يقول دوگو دوچي لاغر عندنات قومو توادكو يبالال انديتس جغنالي بالو يموكرال يوياني من قاس دقمو بناك فاترق زو بدد دريت مچانا قفسي قباو كتولى دقي الزيان ستويت ويبيان عند النفسي ترسرنا هزبن بجملات ألات برو فرجو سنتوني تقرأي والتاس بتبتنا بهزبت ألات شا هنا داننا الفوم شدات يادرق قويتو باقر قنت ألاهم قنتلو اللي بلو بعدانن بمماتان بتاريكي مجمري وقزاز هنو اقرن بكلل شنشنونا هزبن ببيرتا بكفافلو يالة انديت السيت ويبيان من قستنا وتبلو بكم نقر لاقار النتنا لتببريتا جال يا باكة مسرة جمرو ليتو بياننا لهزوا يقبون بهيراويك الكيدان سايفر ستاقلوال اندان جوتش كمتاوى قزاز قرسي لطفو الناس كباررهم هزوين لي بذبزو تيترو يا با بزيك اللي تاتشوال قبام مرتنتنا كنكنونا هزوينم نكونا كدو لهزو يماي بجور مجاوتشن هزوا يبلو بماش بربر كبالي نفتقون قال تقلب قلم بعدان سياب بلوتم خلاچونا تقم كاغنيو بذبلو هاجرن يميغودا درگيتن الفصمم لمثالي بيت اسرائيلوچ ود اسرائيل ليغوازو سينسو بنبرو هايلنا بقدترو كنبرو بوتاوچم يتنسا ليادنا كفويم عند ليلوچو مالتم عند درگ ويانينا يإرتراو جبها بهزب شياج للسمارة تيشل بزيك وشاشا منغر سيقواز التغنيم ندو ياني يدوب سودان سدتن يوچنيزو لسودان إياس ركبه بيا مشروع ويم إرشا بقف علاس قدلم سدتن يوچن بسلام ودقون در شنيات جونجي شاينام كدر قابرو توابرو ستل جابو بيمنم بيرواتشون إذا قال له كدرق خلاب براتشو سيل وقدوا لنجي لچاناو التقون ببسم ينهر مان كوهننم قفي التقبلو لو ياني اجونا لستم استي ليلوش يتبين تقماس قدمن يبعدانن دللاسان نقبل كرتن كبراتشنن تبكن تاقل نبلو
استیلیلوچی هیچ پیانت کاماس کردمن یه وادانن دللاتان نکبل کردن کبراتچنن تبکان تاگل نیبلو با فرازت ایماتوزت آن تبات مرچا وقتن قان با آمریکان نانگلیس کفیت یه زبان آدم ها کشفوت یه تکامی درجت ماریوش نن یه میلوتال نبرم منه بالله فوقان واتز یه زب کبر تبکار ویز هزب لافرت تدرگه تاریک النهاد یه ایها پانس انویت پیوین نتیار رگاد گتارلو تاریک النهاد یه درگن هونه یه ویانین بته چبج سرایت پیان نتی متکرارلو عندو اگزاز ایتیپیا وی موت بیلم موتن لحزبوا بگرستو حگرن اشمد مدولو ویانی اگلتو فرار سوال مریتا بیوم یاد ایتیو دروتن مچ ارشا یراسو یادر گل بلو فلسوم امانی تکتاو چوسی تبکوت ششتو فرتتو زیمبابوی گبتوال یه تاریکا بلو شدگمو کننا تاریکی اللوی مثل تزتاو ایتوال مصافتی صافلتنا ایم سی نببلتی تاززوننو لیلاو دگمو کتمسررت جمرو یگن تلان مصافتی دگم ایک اینوننا ببادان دگاف لسلطان سی بکام یهننو علامون کگبل مادرف انهو سکزاری بزم چالاینو و یعنی سلطان سیز سی حبا لشومت سی رواراتنا تبابو چون سی لمامن افتقینیم زاری تکامینن کمیلوت وستسسن تو چوبو یعنی الکوشش تاریک آلن لیلوی چلالو ای اپا ودو حالا ملس بلو حقن لما اسفره تکجدو یوشتو زمچان نا چا چا تا بتام سلب الزان نا زمتام وشتن حق قادر گوبا مکبل درجان دای وستد بمیلنو ای اپا بواناو طلات بو یعنی لی بما تکور تگلون استبابرو لما تناکر بیترم خوش آشان تاریکی الله چو یه قصلا چویم یا فسوسوت نه یه نسخان دم ایات قرار چو نگات بابای ها پلای مزمتون سلام رتو و یعنیم یا سه ترنیو چون به بزات کترو بای ها پلای سلام سمارا هستن هست وشتن وشت مالت یک دونو تگین تو. ونجلنیو چم که هزب گورا علمت کلاکل کمامو کراچ و بیت نسها یک بو هزبن ای کرولن ای ولو مالتوم یکد هنوال ای واس بلو واندان گچو ای هپان راسون بشبرن بلیلام لیلام لیکسو من نساتا چون متازبم چلنال کواش شوائی کر ای بلاشون واندان دی ای هپان بیت جوینت سمت مانس لیکس فیتن سوت لگر سیرو من تگلک کهی دوال بن المرسو اصازانینو ایه اپا کتب بابو چگار سیفالم ویم ببوتاو النبرو ویم هزبن یفجک نبرو درگ گاراب رو هاگرن سیگودو ینبرو ناچو ویانیم لسلطان سیبکا کمکسوت یی بیهراد چون بودن مسرطو آلنا لکففر برو مسترفا چون تاریک مزگوال با دیست ابابا بیتدر رگو یشگ گرگوبای ین برون اصفاریت ایند هزبای توال یو ایانی اگو گوابی خونو سی چوهو ین برو تنم تزبوال یا پا یا گرن تکم ماسک دمون که گمبر مصرت انصار یو صدا چو اقوامو چی مسکری هونو لطل که زیمبا فید دگمو هلو ناکت گزیاوی هزواوی منگست یم مصرت بلو تمتا گلن نا باو سون درجتاوی مچوتن نا سلطان سیل لام باگن ننوش دگاقی علمونو یا گرن نا هزبن تکم لماسک دمو بکی مسکر نو یا پا بکیش برنا که زیان بفیت نطار مجابت والو سی چف چف یه فجتو واننا کن کن کم هن نالفو بدر گیتن با یک والیو سنتون که فجت میسونو چگارم بیون بدگرائی مریت باتیم باکش آبی اگر عبروت ارنت بیاسلائی بمکفت یه مرینت مینا کتش عوتو یک ادمو ویانی مرین عدیس بودو نگار یه در گابال کن بر کلونیل گار وزت لاغر سیل بگم بار تساس رو لمتا گر مو کروس گمبار ترتو چن خلو ایها پارتوال تباب روال اوالاتو گنزرم گزیم ستوال اگر اویو تگلی گدیالون مکبل گدونو بطنجی
ያገረን ጥቅም በማስቀደም እንጂ ያባ ከነዚህ አይነቶቹ ጋር ጎን መሰለፍን የሚመርጥ አልነበረም። ሐቁ ይኮነ ሳለ ያባ ህብረትን የማይፈልግ ወይም የሚመሰረተን ተስስር ካልወደደ የሚያፈርስ ነው ብለው የሚዋሹ አሉ። በመጀመሪያ ደረጃ ያባ ስለጠላውና ስለተቃወመው ብቻ የሚፈርስ ስብስብ ድሮውንም መሰረቱ የላላ ነበር ማለት ነው። በሻቢያ ጋፋሪነትና በኦነግ የበላይነት አላዋቂ የውጭ ሀገር የያኔ ቀንጅት መሪዎችን በማደናገር በሆላንድ ተቋቋመ የተባለውን ትብብር ለነጻነትና ለዲሞክራሲ የተባለ ስብስብን በወቅቱ ኢህአፓ አባል ሆኖ በነበረበት ህብረት ማለትም ኢዲሃህ ተቃውሞት እንደነበር የሚታወቅ ነው። ትብብሩ ለኢትዮጵያ የማይበጅ ግን ለእንገንጠል ባዮች የሚበጅ በመሆኑ ማለት ነው። በስሙ ውስጥ እንኳን የኢትዮጵያ ማለትን መቀበል የተቃወመ ስምስብ ነበርናም ከመወለዱ ተጨናግፏል። ያዘነለትና ከል የለበተለትም ብዙ ዜጋ አልነበረም። ሐቁ ይህ እንጂ ምላተ ህዝቡ አቅፎታል ይባልለት የነበረውን ትብብር ኤኤፍዲ ኢህአፓ ስለጠላው ብቻ አልፈረሰም። ጠባቦች ገና ሲመሰረቱ ጀምሮ የህዝባችን ብቸኛ ወኪልና ተጠሪ ነን ማለት ይወዳሉና በዚሁ ውሸታቸውና ቀሸታቸው ኢህአፓ አጃቢያቸው መሆንን መርጦ አያውቅም። ወያኔም ኢህአሰ ከትግራይ ይውጣልኝ ሲልም ራሱን ብቸኛ የትግራይ ህዝብ ተጠሪ ብሎ ሰይሞ ነው። ዛሬ ኢህአፓን በጠረ ትግሬነት ሊከሱ የተነሱትም የወያኔ ገደል ማሚቶች ሁሉ በመሰረቱ ወያኔን የተቃወመ ወይም የተቸው ሁሉ ትግሬን ሁሉ የጠላ ነው የሚለውን የሐሰት መልእክት ለማስተላለፍ የሚለፉ ናቸው። ኢህአፓ ጠረ ትግሬ ለመሆን የሚችልበት ምንም ሁኔታ እንደሌለ ግን የትግራይ ህዝብም በቅድሚያ ያውቃል። ኢህአፓ ኢትዮጵያዊ አይደለንም የሚል መርሃ ግብር ካላቸው ጋር ግንባር ብሎ ጊዜ ሊያጠፋም ሆነ ውዥንብር ሊፈጥር መቼም ፈልጎ አያውቅም። ካለፈበት ተመክሮም በመነሳት ህብረት ህልውና ባላቸውና ካላቸው ድርጅቶች ጋር እንጂ ሶስት አራት አባሎች ካላቸው የስሙላ ቡድኖች ጋር ከሆነ ፋይዳ የለውም ሲል አቋሙን ግልጽ አድርጓል። ይህን ማለቱን ህብረትን መቃወም ወይም መጥላት ሳይሆን ፍሬ ያለው ህብረትን መመስረት የሚቻለው ከዚህ በፊት ተመክሮ ባልተቀመ መንገድ ሳይሆን ከስህተትና ድክመት ተምሮ በአዲስና በተሻለ መንገድ ህብረትን ለመገንባት በመጣር ነው ብሎ ስለሚያምን ብቻ ነው። አገሩን የሚያፈቅርና ሰብዕናውን የሚያከብር ህዝብ ታሪኩን መንከባከብ አለበት። አገርን ካለፈው ትውልድ የተረከበው በተከፈለ ውድ መስዋዕትነት ነውናም አገሩን ማስከበርና መጠበቅ የተረካቢው ትውልድ ኃላፊነትና ግዴታ ይሆናል። ታሪክን መርሳት አርበኞችንና ጀግኖችን ረስቶ ባንዳና ቡከኑን ጀግናና ነጻ አውጪ ብሎ ማቀፍ ሊደረግ ቀርቶ ሊታሰብም የሚገባው አይደለም። ያባና ያ ትውልድ ታሪክ የጣለባቸውን ግዳጅ በድፍረት ተቀብለው ሊወጡ ሞክረዋል። ሙከራቸውን በነበረው ሁኔታና በነበራቸው እይታና እምነት መሰረት መሆኑንም የሚጠበቅ መሆን ነበረበት። አገራቸው ኢትዮጵያ የምትበለጽግበትን መንገድ በመሻትና የጭቆና ስርዓትንም ለማስወገድ በመመኘት በተቃውሞ ጎዳና ሲጓዙ ይህ ክርስቲያናቸው የሚያመጣባቸውን መከራና ስቃይ በተመለከተ ግንዛቤ ያጡ አልነበሩም። የትግሉ ነው ሕይወቴ በሚል መንፈስ ታገሉ እንጂ ዛሬ እነዚህን ጀግኖች በማወደስና በመዘከር ፈንታ ከጭቆናና ጨቋኞች ጋር ሲተሻሹ የነበሩ ተመልሰው ሊከሱ ሊሆን እጅሏቸው ሲነሱ ማየቱና ማዳመጡ መቼም ህሊናን ይሰቀጥጣል። ሀገር ግዑዝ አይደለችም። ደግመን ደጋግመን እንዳልነው ሀገር ማለት ህዝብ ነው፣ ቅርስ ነው፣ ታሪክ ነው። ሰንደቅ ዓላማ እያውለበለቡ አገሬ ኢትዮጵያ እያሉ መስፈንና መጨፈር ሀገርን መውደድን አይገልጽም። አገርን መውደድ ማለት ለህዝብ ሲሉ መታገልን፣ መስዋዕትን ማስቀደም ማለት ነው። ኢህአፓ በወቅቱ ከሌሎች የተለየው ለአገሩ ሊሰዋ ዝግጁና ሞት አይፈሬ ሆኖ በትግሉ ሜዳም ደሙን ለአገሩ በማፍሰሱ ነው።
تاديا من نو زاري يهي هبان اتبياوي رأيي ناجغل النت لتسرر يمورال بكاتي اللو اتعيل سلاسي هاگر تلو سيششونا اربنيو تيطاليان تورن بكورات النسي قفتو كتقلو ششتو يهدو بزوچو كاتيونا كنجلس تورغار تمال سولة سلطان سيبكو يتاقلو تنبلاي ذلك سيسكالونا يلو چم سيقللو يتسعفو تاريكا اصفاري هونو كترال باندا سيشوم يتاقلو ستاقا مايتو بستو اتبيا اگري مونينش تلالا يموتلش كرتو يقدلش بلام تبلوال يمسات زاريم كترو يتاقلو انتو لدي يوغزو نابي هبام لا يوشتن ياسراجو يتنانت نفسا قدايو چننا اگرن كتوم يالتك مو قدوش مدركون ياتشنان نكونا باندا لباندام جگنا يتبابالو تاريكن لكالسو سفچرد چرو ايا ينو وشت اسكمچي اتبيا زاري يمتفلقات چولي جوج سندك علاما اياو لبلبو اگري اگري ميلواتن سايوان سندقوان بلبات شو تقلوهي واتات شون للقسو اللاتي تنسوتن يحق تاقاو اتشنا جغنوش نو فكر فكر بلو كتلاتوام غارساي كرمت تقاكسن يمي سبكتن سايحون بتلاتو علاي مرارا تقلن يمي ادراجوتننا يمي وادقو اللاتن نو زاري يتبيا هلون نواب كهاريو يملز زيناوي بودن لادقا تقال توب اللبت يتقلن الناي مسوعات النتن تاريك مذكرنا لا عدس تولد ماس شبتنجي لا غري موتوتن بمبو چاچك انا قداوچنا كهاريوچن شبرتنيوچن انا فرطاچوچن لما موغز يتسماروتن كتوم اتفلقاتشوم اگرين بما وارد انا بما قداتما وياني راسوي بك عيدل سلزيهم وشتو يبكى اقرن اطلفو لك عديوش مستطو يبكى مفرات مراد يكتم يجغنار بنيوش قرات النتن اللابس يتغلونو هيوتين جغناتو للدسندك انو لبلب اونتو تنگرو بالا بكابت هاگر لمنس يواشال اس كمچيس يواشال يكتلال لزاري مشيت يلن زكيت بزيو يتقللن ربو بتمساساي ساعات اسكمن غناي ملكام مشيت دهنا قيول I don't want me. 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 I don't want me.